ሰላም ጤና ይስጥልኝ ክብራን የካሲም ቲዩብ ቤተሰቦች እንዴት ናችሁልኝ? ካሲም ነኝ። ማንኛውም ሳምሰንግ ሞባይል የሚጠቀም ሁሉ ሊመለከተውና ሊያስተካክለው የሚገቡ አንዳንድ ሴቲንጎችን ነው የማሳያችሁ። እጅግ በጣም ጠቃሚ ሴቲንጎች ናቸው። ሁላችሁም የሳምሰንግ ሞባይል ተጠቃሚ ተመልከቱት። ይህንን ቪዲዮ ተወዱታላችሁ ላይክ በማድረግ ጀምሩ። ለዚህ ቻናል አዲስ የሆናችሁም ይህንን ቻናል በቀላሉ ሰብስክራይብ በማድረግ ይህንን አስተማሪ ቻናል ቤተሰብ ሆኖ ተቀላቀሉት። አሁን ወደ ጉዳያችን በመጀመሪያም ስልካችንን ስክሮል ዳውን በማድረግ ስክሪናችንን እንደዚህ እናንሸራተትና ከላይ ከቀኝ በኩል 3 ነጥቦች እናገኛለን። እነሱ ክሊክ እናደርጋለን። ከዚያም ሁለተኛው ላይ ያለውን ኦፕሽን ኩዊክ ፓነል ላይት የሚለውን ክሊክ እናደርጋለን። እሺ እዚህ ጋር ሾው ብራይትነስ ኦን ታፕ የሚለውን ኦፍ ስናደርገው ከዚያን ዳን ብለን ስንወጣ እንደምታዩት ጓደኞች እዚህ ጋር ብራይትነስ መጨመሪያ መቀነሻው ጠፍቷል ማለት ነው። እንደምትመለከቱት የስልካችንን ስክሪን መጨመሪያ መቀነሻ ሴቲንጉ ጠፋ ማለት ነው። ተመልሰን እዚያው ላይ እንገባለን። 3 ነጥብ በመንካት ኩዊክ ፓነል ላይት የሚለውን እንሄዳለን። ኦን እናደርገዋለን፣ እናበረዋለን። ከዚያም ዳን ማድረግ አለብን። እንደምታዩት አሁን መጥቷል ማለት ነው የስክሪናችንን ላይት መጨመሪያ መቀነሻ። እሺ ወደ ሁለተኛው አሁንም ሶስቱ ነጥቦችን እንነካለን። እዚሁ ላይ ስታተስ ባር የሚል አለ። ሶስተኛው ሾው ኖቲፊኬሽን አይኮንስ ይላል። ከላይ እንዲመጡልን የምንፈልጋቸውን የኖቲፊኬሽን ብዛት ወይም አይነት እዚህ ጋር መምረጥ እንችላለን ማለት ነው። መጨረሻው ላይ ሾው ባትሪ ፐርሰንቴጅ ይላል። ይህን ለምሳሌ ኦፍ ስናደርገው ያው እንደምትመለከቱት ጓደኞቼ የባትሪ እንደምትመለከቱት ይሁት እዚህ ጋር አሁን የባትሪ ቻርጅ አይታይም ማለት ነው። አጠፋሁትኝ ማለት ነው። ተመልሼ እዚያ ጋር ሄድና አሁንም 3 ነጥብ በመንካት ስታተስ ባር የሚለውን እመርጣለሁ። ከዚያም ሾው ባትሪ ፐርሰንቴጅ የሚለውን ኦን አደርገዋለሁ። ከዚያም ሚኒማይዝ አድርጌ ይወጣል። ባትሪ ወይም የቻርጅ መጠን ይታያል ማለት ነው። ሁለተኛ ይህንን ስክሪናችንን በሁለት ጣታችን እንደዚህ እኩል ስንይዘው እዚህ ጋር ዊጄትስ የሚል ይመጣልና ዊጄትስ የሚለውን ሴቲንግ ክሊክ ስናደርገው የሚለው ጋር ዲቫይስ ኬር የሚል ሴቲንግ ይመጣል። እሱን ክሊክ እናደርገዋለን። ከአጠገቡ አሁንም ዲቫይስ ኬር የሚለውን ክሊክ እናደርገዋለን። ጫን ብለን እንይዘዋለን። እሺ ከዚያ እዚህ ጋር ከለር እንመርጣለን። ብላክ፣ ዋይት፣ ጥቁር ነጭ እንደምትመለከቱት ኦፕቲማይዝ የሚለውን ኦፕሽን አንድ ጊዜ ክሊክ አደርግና ሴቭ አደርገዋለሁ። እሺ እንደምታዩት ጓደኞች አሁን እዚህ ጋር መጥቶ ቁጭ ብሏል ማለት ነው። ስክሪናችን ላይ ጫን ብዬ እይዘውና ወደ ላይ ከፍ አደርግና ቦታ ሲይዘዋለሁ። ይህ ምንድነው እንደምትመለከቱት ስቶሬጃችንን ያሳይናል። የሜሞሪ ካርዳችን ወይም ሞባይል ቀፏችን ምን ያህል ቦታ አለው፣ ምን ያህል ቦታ ተጠቅመናል፣ ፍሪ ስፔሳችን ምን ያክል ነው፣ ምን ያክል ዩዝድ አድርገናል ተጠቅመናል የሚለው ነገር እዚህ ፋይል ማኔጀር ላይ በመግባት ማየት አይጠበቅብንም። አንዳንድ የፋይል ስቶሬጆችንም በተመለከተ ፋይል ማኔጀር ላይ መግባት አይጠበቅብንም እዚህ ውስጥ ማለት ነው። በቀላሉ ከላይ እናየዋለን ማለት ነው የተጠቀምነውን ያክል ማለት ነው። እሺ ይሄንን ስክሪናችንን በሁለት ጣታችን ያዝ አድርገን እንዲህ እናደርግና ስክሪናችንን ዌል ፔፐር የሚል እናገኛለን። የመጀመሪያው ኦፕሽን እሱን ክሊክ እናደርገዋለን። እዚህ ጋር ኤክስፕሎር ሞር ዌል ፔፐርስ የሚለው ላይ አሜዚንግ የሆኑ ዌል ፔፐሮችን ለስልካችሁ በቀላሉ ማግኘት ትችላላችሁ ማለት ነው። ስክሪን ሌፍት ራይት ይህን ስክሪናችሁን ግራና ቀኝ ወደ ግራ ወደ ቀኝ በማንቀሳቀስ አሜዚንግ የሆኑ ዌል ፔፐሮችን ለስልካችሁ ማግኘት ትችላላችሁ ማለት ነው በቀላሉ። ለምሳሌ እዚህ ጋር እኔ ልቀይርና ላሳያችሁ። ኦኬ እዚህ ጋር የትኛው ይሻላል እስኪ ምረጡ። ይሄን ፋስ ልምረጥና እንደ አርጥሩ ልሁንላችሁ። ይሄን የፋስ እንትን ዌል ፔፐር ልምረጠው መሰለኛ። እሺ እሱን ክሊክ እናደርገዋለን። ዳውንሎድ እናዛለን። ዳውንሎድ ኮምፕሊቲንግ ዳውንሎድ ጨርሷል። ኦኬ አሁን ዳውንሎድ አድርገው ጨርሷል ጓደኞቼ። አሁን የምናደርገው ይሄንን ትንሽ እንጠብቀውና አፕላይ ማዘዝ አለብን። ይሄው አፕላይ የሚል ይከፈታል። እናዘዋለን አፕላይ
ሆም ስክሪን ላድርገው ሎክ ስክሪን ላድርገው ሆም ኤንድ ሎክ ስክሪን ላድርገው ብሎ ያስመርጠኛል። ሆም ስክሪን እንዲሆንልኝ ነው የፈለኩት። የመጀመሪያውን ኦፕሽን ክሊክ አደርጋለሁ። ግን አሁን አልወጣም፣ ምክንያቱም ሴት ኦን ሆም ስክሪን የሚለውን ኦፕሽን መምረጥ አለብኝ። እሱን እስማማለሁ። አሁን ሚኒማይዝ አድርጌ እወጣለሁ። ዋው ያው አርጥግሮል ሆንኩላችሁ እንደምታዩት ፋስ ሆኗል እንትኔ ዌል ፔፐሬ። ኦኬ ወደ ሶስተኛው አሁንም ስክሪናችን በሁለት ጣታችን ጫን ብለን ይዘን ሁለት ጣታችንን እናገናኛለን እንደስካሁኑ። ከዚያም ሆም ስክሪን ሴቲንግስ የሚለው አራተኛው ኦፕሽን እንገባለን። አፕሊኬሽን ይላል ሃይድ አፕሊኬሽን የሚለውን ክሊክ ካደረግን ስልካችን ላይ ያሉት አፕሊኬሽኖች በዚህ መልኩ ይመጣሉ። የፈለግነው መደበቅ እንችላለን። ለምሳሌ ካልኩሌተር መደበቅ ብፈልግ፣ ካላንደር መደበቅ ብፈልግ፣ ካሜራን እነዚህ አፕሊኬሽኖች ብፈልግ ክሊክ አደርግና ራይት አደርጋቸውና ዳንስ ብዬ ስነካው ታች ላይ ከሆም ስክሪናችን ላይ ይደበቅ